ለታችን ፈዲላ እጃችሁን የዘረጋችሁ ሁሉ ሳውዲ አረቢያ ጅዳ ሰባዊነትን አስቀድማችሁ እጃችሁን ለዘረጋችሁ መርዳ ሰሞን በቂ ነው ኩስት ባያላችሁ ለፈዲላ እጃችሁን ከሳውዲ አረቢያ መካ ሰውን ለመርዳ ሰሞን በቂ ነው ብላችሁ እጃችሁን ለዘረጋችሁ ሰው ለመርዳ ሰሞን በቂ ነው በሚለው ግሩፕ ሁላችሁም ከዱባይ ለፈዲላ እጃችሁን ይዘረጋችሁ ሰው ለመርዳት ሰሞን ብቻ በቂ ነው ሰባዊነትን አስቀድማችሁ ስለረዳችሁን በይሩት ላይ ላል ከኳተር ዘር ቀለም ሳትሉ ሰባውነት ተሰምቷችሁ እጃችሁን ለዘረጋችሁልን ዱባይ ያላችሁ ለእህታችሁ ፈዲላ ሃይማኖት ዘር ቀለም ሳትሉ እጃችሁን ለዘረጋችሁ ሰው ለመርዳት ሰው መሆን በቂ ነው ያላችሁ እንዲሁም በሳውዲ አረቢያ እጃችሁን የዘረጋችሁ እህት ወንድሞች ሰው ለመርዳት ሰው መሆን በቂ ነው ለፈዲላ እጃችሁን የዘረጋችሁ በባህር የሚሰው ሰላም ይደረግ በያላችሁበት ሰላማችሁ ይዝግበት ሰው ለመርዳት ሰው መሆን በቂ ነው ብላችሁ በንጹህ ዘር ሃይማኖት ሳትመርጡ በኢትዮጵያዊነት ብቻ እህታችን ፈዲላ ላገዛችሁ በሙሉ በስደት ዓለም እየኖራችሁ በማይመች ሁኔታ ውስጥ ገንዘባችሁን፣ ጉልበታችሁን፣ ሀሳባችሁን በአጠቃላይ አብራችሁ ለነበራችሁ ሁሉ እህታችን ፈዲላ ስል ከልብ እናመሰግናለን። ፈጣሪ ጨምሮ ይስጥልን። ኢትዮጵያ ሀገራችንን ሰላም ያደርግልን። በያላችሁበት ሰላማችሁ ይዝት ይሆናል።